ሰላም ሁላችሁም እንዴት ናችሁ? ዛሬ ደግሞ ከ 11 ክፍል ኬሚስትሪ ዩኒት ፎር የወጡ ጥያቄዎችን እንሰራለን ማለት ነው። የመጀመሪያው ጥያቄ ዋት is the half life for a zero order ነው የሚለን። ኤ የሚባል reactant ወደ ቢ ወደ ፕሮዳክት እየተቀየረ ነው። ሪአክሽኑ ደግሞ ኦርደሩ ዜሮ ኦርደር ነው።

ፈርስት ኦርደር ሲሆን ኮንሰንትሬሽን የለንም ምክንያቱም ሀፍ ላይፉ ኮንሰንትሬሽን ላይ ዲፔንድ ስለማያደርግ ሰከንድ ኦርደር ላይ ስንመጣ ኮንሰንትሬሽን አለን ዋንቨር ኤ ኖት ይሆናል ማለት ነው ይሄኛው ኦሪጂናል ኮንሰንትሬሽን ነው ይሄኛው ደግሞ በተሰጠን ያለው ኮንሰንትሬሽን ነው ሀፍ ላይፍ ማለት ራሱ ምን ማለት ነው ስንል ለምሳሌ ስንጀምር በአስል ሞል በአስር ሞል ከሆነ ይጀመር ነው አምስት ሞል ለመድረስ ምን ያህል ታይም ይወስድበታል ነው ጥያቄ እሱ ነው ሀፍ ላይፍ የሚባለው ግማሹ ኮንሱም ለመደረግ ምን ያህል ታይም ይወስድበታል ስለዚህ የጀመረበት ኮንሰንትሬሽን ኤኖት ነው አሁን ያለበት ደግሞ ኤቲ ነው በተሰጠን ታይም ማለት ነው እንደምታዩት ኤ ኖት ማለት ቱ ታይምስ ኤቲ ነው በሌላ ቋንቋ ደግሞ ኤቲ ሃፍ ኦፍ ኤ ኖት ነው ማለት ነው እነዚህ ሪሌሽንሺፖች በደንብ ያዟቸው ከዛ በተጨማሪ ደግሞ ፎርሙላዎቹ አሁን እዚህ ጋር የዜሮ ኦርደር አይደለም ሚለን ስለዚህ የመጀመሪያውን ነው የምንወስደው ማለት ነው ሃፍ ላይፍ ማለት ኮንሰንትሬሽን ኦፍ ኤ አት ታይም ቲ ኦቨር ኬ ነው ምርጫ ውስጥ ግን እንደዚህ የሚል ነገር የለም በምንድን ያለው በኤኖት ነው ያለው ሁሉም? ስለዚህ ወደ ኤኖት መቀየር አለብን ማለት ነው ቅድም እንዳልነው ደግሞ ኤቲ ማለት የኤኖት ግማሽ ነው ብለናል ስለዚህ ኤቲ ቦታ ላይ እሱም ማስገባት ነው ኦቨር ቱ ኤኖትን ወስደን ዲቫይድድ ባይ ኬ ማድረግ ማለት ነው ይሄ ማካፈል ስለሆነ ዲቫይድድ ባይ ካደረግን ደግሞ ገልብጠን ማባዛት ማለት ነው ስለዚህ በዋን ኦቨር ኬ ማባዛት ይቻላል ታይምስ ዋን ኦቨር ስለዚህ ዋን ታይምስ ኤኖት ኖት ታይምስ ዋን ይቀረናል ስ ኦቨር ቱ ታይምስ ኬ ደግሞ ከታች ይቀረናል ቱ ማለት ነው ኤኖት ኤ ኦቨር ቱ ኬ የሚለው ምርጫ ቢ መልሳችን ይሆናል the reaction between nitrogen monoxide and iodine molecule is second order in nitrogen monoxide and first order in iodine. Selazi retun sin constant in sifalen majamere, kaza reactant to chun in sifalen, nitrogen monoxide in na iodine molecule. Alcharras nimgana zigaramis afu power uchal. Power udagmo orderuno. ስለዚህ ሰከንድ ኦርደር ናይትሮጅን ሞኖክሳይድ ስለተባለ ተፓወሮፍቱ ይሆናል ናይትሮጅን ሞኖክሳይድ የአዮዲን ደግሞ ፈርስት ኦርደር ስለተባለ ነው የሚሆነው ስለዚህ በአንጽፈውም ችግር የለውም ስለዚህ የሬት ፎርሙላችን ይሄ ነው የሚሆነው ማለት ነው ዋት ቼንጅ ኦከርስ ኢን ደ ሬት ኦፍ ደ ሪአክሽን ኢፍ ደ ኮንሰንትሬሽን ኦፍ ናይትሮጅን ሞኖክሳይድ ኢዝ ደቦድ ስለዚህ የናይትሮጅን ሞኖክሳይድን ደብል አደረግ ነው ባለበት ደብል አድርገን እኒያው ምን እንደሚፈጠር አዮዲንስ ሌፍታንቼንጅድ ስለዚህ አዮዲን ባለበት ይቀመጣል ማለት ነው ከዛ በኋላ ሬቱ ምንድነው የሚሆነው ነው ጥያቄው አሁን እቺኛውን ቁጥር ከዚህ ውስጥ ማውጣት ነው ዋናው ሀሳብ እሷን ግን ስናወጣ እቺ ስኩር ለሁለቱም ነው የምትሰራው ለዚህኛውም ትሰራለች ለዚኛውም ትሰራለች ስለዚህ ስኩር አርገናት ነው የምናወጣት ማለት ነው ስለዚህ ኬን ይሆናል ቱን ስኩር ስናረገው ፎር ይሆናል ወጣ ስለዚህ ናይትሮጅን ሞኖክሳይድ ስኩር ከዛ አዮዲን ማለት ነው አሁን እንደምታዩት ይሄኛውና ይሄኛው ፓርት ተመሳሳይ ነው ኬዋን ጨምሮ ማለት ነው በስንት ነው እዚህ ጋር ያለውን ሬት በአራት አይደል ስለዚህ ይህንን ስኩዌር ስናደርገው አራት ስለሰጠ ሬቱ በአራት እጥፍ ተባዛ ማለት ነው ስለዚህ ኳድራፕልን ያደረገው ይሄ በሶስት እጥፍ ቢሆን ኖሮ የጨመረው በናይን እጥፍ ነበረ ሬቱ ደግሞ የሚቀየረው ምክንያቱም ሶስትን ስኩዌር ስናደርግ ናይን ስለምናገኝ ማለት ነው እንደዚህ አይነት ጥያቄዎችን በዚህ መልኩ ብሰሩ ይቀላቸዋል ሪክሽን ስ ፐርት ኮምፕሊት ኢን አወርስ ን ፐርት ኮምፕሊት ኢን ፎር አወርስ ዋት ስ ኦርደር ፍ ዲስ ሪክሽን አሁን ጥያቄ በደንብ መረዳታችሁን አራጋግጡ ጥያቄው ምንድን ነው የሚለው የሆነ ሪአክሽን ተጀመረ 100% ሙሉ ነበረ ስለዚህ ዜሮ ፐርሰንት ነው ኮንሱም የተደረገው ከዛ በሁለት ሰዓት ውስጥ ን ርስ 50% ኮንሱም ተደረገ እና 50% ቀረ ማለት ነው ከዛ ደግሞ 5 75 ፐርሰንቱን ኮንሱም ለማድረግ አራት ሰዓት ነው ይፈጀበት 50ርቱን ኮንሱም ለማድረግ ሁለት ሰዓት 75 ፐርሰንት ላይ ደግሞ ለመድረስ አራት ሰዓት ማለት ነው ስለዚህ ከ 50 እስከ 75 ለመምጣት በአጠቃላይ ስንት ሰዓት ነው አራት ሲቀነሱ ሁለት ሁለት ሰዓት አለ እዚህ ጋር ማለት ነው አሁን ይሄንን ሰጥቶን ምን ኦርደር ነው ብሎ እየጠየቀ? አሁን ተመልከቱ ፐርሰንት ማለት ሀፍ ላይፍ ማለት ነው አይደለም? ግማሽ ለመሆን ግማሹን ኮንሱም ለማድረግ ሁለት ሰዓትን የፈጀበት ከዛ ደግሞ ከ50 ርት ወደ 75 ሲሄድ መሀል ላይ ስንት ፐርሰንት ነው ኮንሱም የተደረገው 25 ርት ነው ኮንሱም የተደረገው አይደል 25 ደግሞ የ50 ግማሽ ነው ስለዚህ 50 በግማሽ ለመጨረስ ድጋሚ ሀፍ ሁለት ሰዓት ነው ምንም እንኳን ኮንሰንትሬሽኑ ቢቀንስም ማለት ነው ቅድም ለምሳሌ አስር ከነበረ አምስት ለመድረስ ሁለት ሰዓት ወሰደበት ከአምስት ደግሞ ሁለት ነጥብ አምስት ለመድረስ ድጋሚ ሁለት ሰዓት ወሰደበት ነው ጥያቄው የሚለን ሶ መጀመሪያ የነበረው ግማሽ ለመሆን ሁለት ሰዓት ወሰደበት ሀፍላይፉ ላይፉ ጋርም ያለው በግማሽ ለመቀነስ ሁለት ሰዓት ወሰደበት ስለዚህ እዚህ ጋር እያገኘ ነው ያለ ነው ሀፍ ላይፍ ምን ላይ ዲፔንድ አያደርግም ማለት ነው ኮንሰንትሬሽን ላይ ዲፔንድ አያደርግም ኢኒሻል ኮንሰንትሬሽን ላይ ዲፔንድ አያደርግም ወደ ፎርሙላዎቻችን ሄደን የትኛው ነው ኢኒሻል ኮንሰንትሬሽን ላይ ዲፔንድ የማያደርገው ብለን ማየት ነው ዜሮ ኦርደር ከሆነ ያደርጋል እዚህ ጋር እንደምታዩት ፈርስት ኦርደር አያደርግም ሰከንድ ኦርደር ያደርጋል ስለዚህ የትኛው ነው መልስ የሚሆነው ፈርስት ኦርደር ነው የሚሆነው ማለት ነው ስለዚህ መልሳችን ቢ ነው የሚሆነው ምናልባት ግን ኤግዛም ቡክ ላይ አይታችሁት ከሆነ ሰከንድ ኦርደርን ብሎ ይመልሳል ነገር ግን ይሄ ጥያቄ ኢትዮጵያ ውስጥ ብቻ የወጣ ጥያቄ አይደለም ጉግል ላይ ሰርች ብታደርጉት ታገኙታላችሁ የምታያቸው ሶሉሽኖች ደግሞ ፈርስት ኦርደር እንደሆነ ነው የሚያሳዩት ስለዚህ እናንተ ሰከንድ ኦርደር የምትሉ ከሆነ ኮመንት ላይ ለኔ ያሳውቁኝ ከነ ምክንያታችሁ ማለት ነው ለሌሎችም ሰዎች ስለሚጠቅማቸው ኢንክሪስ ኢን ኢንክሪዝ ን ቴምፕሬ ፍ ን ሪሽን ኢንሪ ን ይላል ለምንድን ነው ቴምፕሬቸር የሚጨምረው ነው ጥያቄው ማን ሲጨምር ነው የሚጨምረው ይለናል ቴምፕሬቸር ማለት ምን ማለት ነው ዲፋይን ራሱ ስናደርገው አቨሬጅ ኬኔቲክ ኢነርጂ ብለን ብለንናድለ ዲፋይን ያደረግ ኬኔቲክ ኢነርጂ እየጨመረ በመጣ ቁጥር ቴምፕሬቸርም አብሮ እየጨመረ ነው የሚመጣው። ስለዚህ ቴምፕሬቸሩን ኢንክሪዝ ሊያደርግ የሚችለው ኢንክሪዝን ኬኔቲክ ኤነርጂ ነው ማለት ነው ከነዚህ መካከል ኬኔቲክ ኤነርጂ የሚያሳየው የትኛው ነው የሚለውን መምረጥ ነው ኬኔቲክ ኤነርጂ ማለት ደግሞ ምን ማለት ነው ከምን ጋር የተያያዘ ነው ከስፒድ ጋር የተያያዘ ነው ስለዚህ ስፒዱ ኢንክሪዝ ባደረገ ቁጥር ኢን ዘ ኦፍ ሪያክሽን ደግሞ የሚጋጩበት ወይም ደግሞ ኮላይድ የሚያደርጉበት ስፒድ በጨመረ ቁጥር ኬኔቲክ ኢነርጂያቸው እየጨመረ ይመጣል ያ ደግሞ ቴምፕሬቸሩ እንዲጨመረ ያደርገዋል ማለት ነው ስለዚህ ፍሪኩንሲ ኦፍ ኮሊዥን ኦፍ ደ ሪያክቲንግ ስፒሽስ ኢንክሪዝ ማድረጉ ነው ቴምፕሬቸርን ኢንክሪዝ የሚያስደርገው ስለዚህ መልሳችን ሲ ነው የሚሆነው መካኒዝም ኦፍ የሪአክሽን ኢሾን ቢሎ ሬት ደ ሪያክሽን ኢዝ ይላል ሪያክሽን መካኒዝም የምንለው ምንድን ነው አብዛኛውን ጊዜ እኛ ሪአክሽን ስንጽፍ ሰመሪ ሪአክሽን ነው የምንጽፈው ኤ ፕላስ ቢ ሲሰጠ ብለን አንድ ሪያክሽን ነው የምንጽፈው ግን ባዮሎጂም ላይ እንደምናውቀው ኢንተርሚዲየቶች አሉ መሀል ላይ የሚፈጠሩ መጀመሪያ ይሄና ይሄ ሪአክት አድርገው ይሄን ይሰጣሉ ከዚ ደግሞ ይሄኛው ይመጣና ከሌላ ነገር ጋር ሪያክት አድርጎ ይሄን ይሰጣል ይሄ ደግሞ ይመጣና ከሌላ ነገር ጋር ያክታርጎ የመጨረሻውን ይሰጠናል ስለዚህ በመሀል የሚፈጠሩ ኢንተርሚዲየት የሆኑ ሪአክሽኖች አሉ እነሱን አንድ ላይ በሲሪየስ እንጽፋቸው ነው ሪአክሽን መካኒዝም ብለን የምንጠራው እዚህ ጋር ደግሞ በቅንፍ የሚሰጠን ምንድን ነው ስንል ስፒዳቸው ነው የሚሰጠን አንደኛው ስሎ ነው ሌሎቹ ደግሞ ፋስቶች ናቸው ስሎ ነው ሬት ዲተርማይኒንግ ስቴፕ የሚባሉ ይህንን ለማስረዳት ለምሳሌ የዱላ ቅብብል ሩጫ አስቡ ልክ ሲሮጡ አንደኛው ከመሃል ከዘገየ ሙሉን ያዘገያል አይደለም በጣም ፈጣን ከሆነ ደግሞ ሌሎቹም በዛው ፍጥነት ከቀጠሉ ፈጣን ይሆናሉ ስለዚህ የዘገየው ነው ፍጥነታቸውን የሚወስነው። ልክ እንደዛው ነው ሪአክሽንም ላይ ስናስብ ስሎው የሆነው ሪአክሽን ስፒዱን ይወስናል ማለት ነው ስለዚያውን ሬት ስንጽፍ የስሎ ሪአክሽንን ነው የምንጠቀመው ሬት ዲተርማይኒንግ ስቴፕ የሚባለው ስሎ የሆነው ስቴፕ ነው ሬት ደግሞ ስንጽፍ ሁሉ ጊዜ እንደምናደርገው ኮንስታንቷን እንጽፋለን ከዚ ሪያክታንቶቹን መጻፍ ነው ማለት ነው ኦርደራቸው ከተሰጠን ደግሞ በኦርደር ነው የምንጽፈው አሁን ኦርደራቸው አንድ ነው ኮፍሸንታቸው ሁለቱም አንድ ስለሆነ ስለዚህ ይሄ ይሆናል ሬታችን ማለት ነው ስለዚህ መልሳችንም የሆነው ይህ ነው